በኢድ አልፈጥር በዓል ላይ የጭስ ቦምብ በማፈንዳት ወንጀል የተጠረጠረው የፖሊስ አባል ፍርድ ቤት ቀረበ። በሚሳኤል ማዕበል የምትተበቀው የኪሞቹ አገር ሰሜን ኮሪያ። ሰላም ጤና ይስጥልን ውድ ዮሐና ዜና ተከታታዮቻችን። ዛሬም እንደተለመደው አፕዴት አፕዴት የተባሉ የዜና ምንጮችን ይዘን ቀርበናል። ከዜናዎቻችን ጋር መልካም ቆይታ። ቻናላችን ሰብስክራይብ በማድረግ ቤተሰብ ይሁኑ። ኩስና ወቅታዊ መረጃን ያገኙ። በኢድ አልፈጥር በዓል ላይ የጭስ ቦምብ በማፈንዳት ወንጀል የተጠረጠረው የፖሊስ አባል ፍርድ ቤት ቀረበ። የፌደራል ፖሊስ አድማ ብተና ዘርፍ አባል የሆነው ኮንስታብል አምቡላ ኡቴ ከትናንት በስቲያ ሰኞ በአዲስ አበባ በተከበረው የኢድ አልፈጥር በዓል ላይ በመስቀል አደባባይ የሰማዕታት መታሰቢያ ሙዚየም አካባቢ ከፈነዳው የአድማ በታኝ የጭስ ቦምብ ጋር ተያይዞ በቁጥጥር ስር ውሎ በፌደራል የመጀመሪያ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ዛሬ ረፋድ ላይ ቀርቧል። መርማሪ ፖሊስ ኮንስታብል አምቡላ ኡቴ በኢድ አልፈጥር በዓል ዕለት በተመደበበት ወንጀል የመከላከል ምደባ ላይ እያለ የታጠቀውን አድማ በታኝ የጭስ ቦምብ በአግባቡ መታጠቅ ሲገባው በአግባቡ ባለመታጠቅ የጭስ ቦምቡ እንዲፈነዳና ሁከትና ብጥብጥ እንዲፈጠር አድርጓል ያለውን መርማሪ በዚህ በተፈጠረ ሁከትና ብጥብጥ የመንግስትና የግለሰብ ንብረት ጉዳት መድረሱንም አብራርቷል። በተጠረጠረበት ሁከትና ብጥብጥ ማስነሳት ወንጀል ለተጨማሪ ማስረጃ አሰባስቦ ለመቅረብ 14 ቀን እንዲሰጠው መርማሪ ፍርድ ቤቱን ጠይቋል። ተጠርጣሪው ኮንስታብል አምቡላ ኡቴ በበኩሉ በዕለቱ አስቀድሞ በተመደበበት ቦታ ከሌሊቱ 7 ሰዓት ጀምሮ በስራ ላይ እንደነበርና በሰዓቱ በቦታው ላይ የነበሩ ሰዎች ቁጥር መጨመርና መጨናነቁን ተከትሎ ከታጠቀው 3 አድማ በታኝ የጭስ ቦምብ ውስጥ አንደኛውን በማያውቀው ሁኔታ መሬት ላይ ወድቆበት በድንገት መፈንዳቱን ገልጿል። ሆኖም ምንም አይነት ተንኮልም ሆነ ክፋት በውስጤ አልነበረም፣ ወድቆ ሲፈነዳ እኔ ራሴ ደንግጬ ነበር ሲል እያለቀሰ ሁኔታውን ለችሎቱ አስረድቷል። በተጨማሪም ተጠርጣሪው ወላጆቹን በሞት ማጣቱን ገልጾ እህትና ወንድሙን በእሱ እርዳታ ያስተማራቸው እንደሆነና ከሌሊቱ 7 ሰዓት ጀምሮ ለጥበቃ ስራ ከመሰማራቱ ውጭ ሌላ ክፋት በውስጤ የለም ሲል ለችሎቱ አብራርቷል። ጉዳዩን የተከታተለው ፍርድ ቤቱ ለተጨማሪ ምርመራ ለፖሊስ 14 ቀን የፈቀደ ሲሆን ለግንቦት 10 ቀን ተለዋጭ ቀጠሮ ሰጥቷል። በሚሳኤል ማዕበል የምትጠበቀው የኪሞቹ አገር ሰሜን ኮሪያ። ሰሜን ኮሪያ በአራት ወራት ውስጥ 14ኛውን የባለስቲክ ሚሳኤል አስወነጨፈች። ፒዮንግያንግ ራሴን ለማስከበር የኒውክሌር መርሃ ግብሬን አጠናክሬ ቀጥላለሁ ባለች ማግስት ባለስቲክ ሚሳኤል ማስወንጨፏን ጃፓንና ደቡብ ኮሪያ እውቁልን ብለዋል። ኪም ጆንግ ኡንም በጦር መሳሪያ አቅም ጡንቻችንን ማፈርጠም ከዋሽንግተንም ሆነ ከሌሎች ኃይሎች የሚቃጣብንን ወታደራዊ ጥቃት ለመቀልበስ ቁልፉ ወታደራዊ ዲፕሎማሲያችን ነው ብለው ያምናሉ። አዲሱ የደቡብ ኮሪያ ፕሬዝደንት በዓለ ሲመታቸውን ሊፈጽሙ እንደሆነ እየተነገረ ባለበት ወቅት ነው ኪሞቹ ባለስቲክ ሚሳኤል ያስወነጨፉት። ሰሜን ኮሪያ የመጨረሻ ሙከራውን ያደረገችው በፈረንጆቹ ሚያዝያ 16 እንደነበር የሚዘነጋም አይደለም። መጋቢት ላይ ግዙፍ ነው ያለችውን አህጉር አቋራጭ ሁዋንሶንግ 17 የተሰኘ ባለስቲክ ሚሳኤል ማስወንጨፏም ይታወሳል። ሚሳኤሉ 470 ኪሎ ሜትሮችን የሚያቋርጥና በ780 ኪሎ ሜትር ከፍታ የሚምዘገዘግ ነው። የሰሜን ኮሪያ ተደጋጋሚ የሚሳኤል ሙከራ ለዩናይትድ ስቴትስ፣ ለጃፓን እንዲሁም ለጎረቤቷ ደቡብ ኮሪያ ስጋት ከሆነ ሰነባብቷል። ፒዮንግያንግ ዩናይትድ ስቴትስ ድረስ ዘልቆ ውድመት የሚያስከትል ረቂቅ የጦር መሳሪያ እንዳላት መታወቁ ዓለም አቀፋዊ ስጋት ተደርጋ እንድትሳል አድርጓታል። ክቡራትና ክቡራን ዮሐና ዜና ተከታታዮቻችን፣ የዕለቱ ዜና ይህንን ይመስል ነበር። ሌሎች ተጨማሪ ዜናዎች እንዲደርሷችሁ ሰብስክራይብ ማድረግ የደውል ምልክቱን መጫን እንዳይረሱ። መልካም ጊዜ።